የመዲናዋ ነዋሪዎች በስርዓቱ የበቀል በትር እንደተማረሩ መናገራቸው፣ የማላዊ አየር መንገድ ከኢትዮጵያ አየር መንገድ ጋር መስራቱ በማላዊ ፓርላማ ጥያቄ ማስነሳቱ፣ የቀድሞው የኦነግ አመራር በዶክተር ቴዎድሮስ አድሃኖም ላይ የተቃውሞ ዘመቻው እንዲቀጥል ጥሪ ማቅረባቸው፣ ኮሎኔል ደምሰው አንተነህ በእስር ቤት በአስከፊ ሁኔታ መገኘታቸው፣ አቡነ ዘካርያስ የተጨበረበሩትን ከ1.6 ሚሊዮን ብር በላይ ከምዕመናን ሰብስበው መክፈላቸውና ሟቹ የቡና ገበያ እግር ኳስ ቡድን ደጋፊ ከጨጓራ ህመም ውጭ ምንም ችግር እንዳልነበረበት አባቱ ለኢሳት መናገራቸው የሚሉት የዕለቱ አበይት የዜና ርዕሳን ናቸው። ሰላም ጤና ይስጥልን ተመልካቾቻችንና አድማጮቻችን፣ የኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ነው። ከሰዓቱ ዜና ጋር ደረጃ አብቶል ነኝ። የአዲስ አበባ ህዝብ በገዢው ፓርቲ የበቀል እርምጃ እየተማረረ መሆኑን ነዋሪዎቹ ተናገሩ። ህዝባዊ እምቢተኝነቱን ተከትሎ በአዲስ አበባ ዙሪያ የሚገኙት የአርሶ አደሮችን መሬት ነጠቃ ከተቋረጠ ወዲህ ገዢው ህወሓት ኢህአዴግ ፊቱን ወደ ዋና ከተማዋ መልሷል የሚሉት ነዋሪዎቹ፣ በልማት ስም ነባር ይዞታ ያላቸውን የከተማዋ ነዋሪዎች መሬት መንጠቅ ተጧጥፎ መቀጠሉን ይገልጻሉ። ነዋሪዎቹ ለኢሳት እንደተናገሩት ካለፍላጎታቸው ከይዞታቸው እንዲነሱ የተደረጉት ነዋሪዎች መኖሪያቸውን ከመልቀቃቸው አስቀድሞ በመስተዳድሩ ቃል የተገቡላቸው በሙሉ ተፈጻሚ አይሆኑም። ምትክ ቤት ወይም ምትክ ቦታና የቤት መስሪያና ቋሚ ተክሎች ግምት ሳይሰጣቸው ሀብት ንብረታቸውን ሳያወጡ በአፍራሽ ግብረ ኃይል አማካኝነት በምሽት በላያቸው ላይ ቤታቸው እንዲፈርስ መደረጉን የመዲናዋ ነዋሪዎች በምሬት ይገልጻሉ። ልጆቻቸው ትምህርታቸውን ለመጨረስ አንድ ወር ብቻ እየቀራቸውና መጪው ወራት ክረምት መሆኑ እየታወቀ የዚህ አይነት እርምጃ መወሰዱ ከበቀል በቀር ሌላ ስያሜ ሊሰጠው እንደማይችል ነዋሪዎቹ ይገልጻሉ። ከዚህም ባሻገር የከተማዋ መሐንዲሶች በበኩላቸው ጉቦ ካልሰጣችሁን ጫካ ትጠላላችሁ ወይም ምትክ ይዞታ አይሰጣችሁም በማለት እያስፈራሯቸው መሆኑን የቂርቆስ ክፍለ ከተማ ነዋሪዎች ተናግረዋል። እነኙ ወገኖች በቦሌ ክፍለ ከተማ በገርጂ፣ ቦሌ ቡልቡላ፣ ቦሌ ቦሻሌ፣ በየረር፣ በንፋስ ስልክ ላፍቶ ክፍለ ከተማ፣ በለቡና ሀና ማርያም፣ በኮልፌ ቀራኒዮ ክፍለ ከተማ ካራ ቆሬና አንፎ ሜዳ ለዘመናት የኖርባቸውን ይዞታቸውን ህጋዊ እንዲሆኑላችሁ በካሬ 3620 ብር ተከፍላላችሁ፣ ይህን ካልከፍላችሁ ትነሳላችሁ በመባላቸው ስጋት ውስጥ ይገኛሉ። አንፎ ሜዳ ላይ በሚባለው አካባቢ መኖሪያ ቤታቸው በክረምት ፈርሶ ቦታቸው ከተወሰደባቸው ከ60 ሺህ በላይ ነዋሪዎች መካከል አንዳንድ ሰዎች በጅብ እንደተበሉና ታንቀው እንደሞቱ ያወሱት ነዋሪዎቹ፣ የቀሩትም ለከፍተኛ ስቃይና እንግልት ከተዳረጉ በኋላ መልሰው እንዲሰሩ መደረጉ ሲታይ ስርዓቱ ምንም ከማድረግ አይመለስም በማለት ስጋታቸው ከፍ ማለቱን አሳውቀዋል። ከኢትዮጵያ አየር መንገድ ጋር በጥምረት መስራት አትራፊ እንዳልሆነ አንድ የማላዊ የፓርላማ አባል ገለጹ። የማላዊ ኮንግረስ ፓርቲና የአገሪቱ ፓርላማ አባል የሆኑት ወይዘሮ ጁሊያን ሉንዛጊ ዛሬ ለሀገራቸው ፓርላማ እንዳሳወቁት የማላዊ አየር መንገድ ከኢትዮጵያ አቻው ጋር በጥምረት መስራቱ አትራፊ አያደርገውም ብለዋል። ጁሊያን ሉንዛጊ አያይዘውም የሀገራቸው የትራንስፖርት ሚኒስቴር መስሪያ ቤት አየር መንገዱ ከኢትዮጵያ አየር መንገድ በመስራቱ እንዴት ትርፋማ ሊሆን እንደሚችል ሪፖርት እንዲያቀርብ ጠይቀዋል። የፓርላማ አባሏ ትርፋማ በማንሆንበት ሁኔታ ለምን አብረን እንደምንሰራ አልገባኝም ሲሉም ተደምጠዋል። አየር መንገዶቹ በጥምር በጀመሩት ስራ የኢትዮጵያ አየር መንገድ 49% የአክሲዮን ድርሻ ሲኖረው የማላዊ መንግስትና የአገሪቱ ባለሀብቶች በጥምረት 51% የአክሲዮን ድርሻ አላቸው። ሁለቱ አየር መንገዶች በጋራ የበረራ ፕሮግራማቸውን በመቅረጽ ሲንቀሳቀሱ መቆየታቸውን የኒያሳ ታይምስ ዘገባ ያመለክታል። በዶክተር ቴዎድሮስ አድሃኖም ላይ የሚደረገው ተቃውሞ ተጠናክሮ እንዲቀጥል አቶ አሚን ጁዲ ጥሪ ያቀረቡ። የቀድሞ የኦሮሞ ነጻነት ግንባር የፖለቲካ ጉዳይ ኃላፊ አክቲቪስት አሚን ጁዲ በወቅታዊ ጉዳይ ላይ ከህብር ራዲዮ ጋር ባደረጉት ቃለ ምልልስ የአፍሪካ ህብረት ዶክተር ቴዎድሮስን ደገፈው አልደገፈው ኢትዮጵያን ተቃውሟቸውን አጠናክረው እንዲቀጥሉ ሲሉ ጥሪ አቅርበዋል። ዶክተር ቴዎድሮስ አድሃኖም በዓለም ጤና ድርጅት ስም ስልጣን እንዲይዝ የሚፈልጉት ከጀርባ እሱን ተጠቅመው በአፍሪካ ድሃ ህዝብ ላይ የፈለጉትን ማድረግ የሚፈልጉ የመድኃኒት ኩባንያዎችና አገሮች ናቸው ሲሉ አቶ አሚን ተናግረዋል። እሱን የመሰለ በህዝብ እልቂት የሚቀልድ አሳ ነባሪ ለዚህ ቦታ መታጨት ለእኛ ለኢትዮጵያን ውርደት ነው ያሉት የቀድሞ የኦነግ አመራር፣ ሰውየው የአፍሪካ ህብረት ደገፈው አልደገፈው ህብረቱ የአምባገነኖች ስብስብ መሆኑን ስለምናውቅ ተቃውሟችንን አጠናክረን ልንቀጥል ይገባል ብለዋል። ነገሩ ከብቃትና ከሙያ አንጻር ብቻ የሚታይ አይደለም ያሉት አቶ አሚን
የህወሓቱን ቁንጮ ዶክተር ቴዎድሮስ አድሃኖምን እዚያ ቦታ ላይ ማስቀመጥ ኢትዮጵያ ውስጥ ለሚፈጸመው ኢሰብአዊነትና ጭቆና ማረጋገጫ እንደ መስጠት ነው ብለዋል። ሰብአዊነት አነጣጥሬ ነው የማየው። ይሄንን ሰው ለዛ ፖለቲካ ለዛ ስልጣን አጭቶ ወይም ለዛ ደረጃ ማድረስ ኢትዮጵያ ውስጥ እየተካሄደ ያለውን ይሄንን ኢሰብአዊ መብቶችን በሙሉ ማረጋገጫ መስጠት እንደማለት ነው የምቆጥረው። ይህ ሰው በአገራችን ውስጥ እየተፈጸሙ ላሉትና እስካሁን ለተፈጸሙት እልቂቶችና የህይወት መጥፋት፣ የንብረት መዛባት፣ የሰው መፈናቀል፣ የበሽታዎች መሰራጨት፣ ይህንን ለመሳሰሉት ሁሉ ኪ ተጫዋች ነበር ይሄ ሰው። ስለዚህ ይህ ሰው ሰዎች ኢትዮጵያን ወክሎ ነው ወይም አፍሪካን ወክሎ ነው? ኢትዮጵያን ወክሎ ሻርክ የሆነ አሳዎች ሁሉ አንድ ናቸው እንግዲህ አሳ ስንል ሁሉም አንድ ነው። ግን ይሄንን ሰውዬ ደልፍል ብሎን እዛ እየወሰድነው ነው ማለት ሰውየው ሻርክ ነው ብለን ለውጭው ዓለም መናገር ትክክለኛ መብታችን ነው። ምክንያቱም ይህ ሰው አገር ቤት ሰው የጨረሰ ሰው ያስገደለ ሰውን እየገደሉ ካሉት ስርዓቶች ውስጥ በከፍተኛ ሁኔታ ያገለገለ አገራችን ውስጥ የአበባ ፋብሪካና የመሳሰሉትን ፋብሪካ በቀያችን ላይ እየተከለ ህጻናቶችን በመርዝ እያስጨረሰ የነበረ ሰውዬ ነው። ይህ ሰው በግልጽ ኃላፊነት ብቁ አይደለም። በኢትዮጵያዊነት አመለካከት ወይ ደግሞ በትግሬነት ወይ በኦሮሞነት ጉዳይ ሳይሆን ሰውየው በሰብአዊነት የሚያምን ለሰው ህይወት ደንታ የሌለው ሰው እንደሆኑ በዚህ ጉዳይ እኔ ከሚቃወሙት ወገኖች ጋር ነው የምሰለፈው። ዶክተሩ ለዓለም የጤና ዳይሬክተርነት የሚያደርጉትን ውድድር ለመቃወም እንደ አውሮፓውያኑ አቆጣጠር የፊታችን ግንቦት 22 ቀን በስዊዘርላንድ ጄኔቫ የመንግስታቱ ድርጅት ጽህፈት ቤት ፊት ለፊት ታላቅ አውሮፓ አቀፍ ሰልፍ መጠራቱ ይታወቃል። በህወሓት መራሹ ስርዓት በህሊና እስረኝነት ከሚገኙት መካከል ኮሎኔል ደምሰው አንተነህ ሕክምና ተነፍጓቸው በከፋ ህመም እየተሰቃዩ እንደሚገኙ ከቤተሰቦቻቸው እየደረሰን መረጃ አመለከተ። ኮሎኔል ደምሰው በእስር ላይ በተፈጸመባቸው የከፋ ስቃይና ድብደባ ለዘላቂ ህመም ከተዳረጉት አንዱ መሆናቸው ሲታወቅ፣ አሁን ባሉበት የህመም ሁኔታ ሕክምና ያለማግኘታቸው በቤተሰቦቻቸው ዘንድ ህይወታቸው አደጋ ላይ ይደርሳል የሚል ጭንቀት አሳድሯል። ኃይሉ ማሞ ዝርዝር አለው። ከሚያዝያ ወር 2001 ጀምሮ በመፈንቅለ መንግስት ሙከራ ሰበብ በእስር ላይ ከሚገኙትና በነ ጄኔራል ተፈራ ማሞና አሳምነው ጽጌ የክስ መዝገብ እድሜ ልክ ከተፈረደባቸው እስረኞች መካከል ኮሎኔል ደምሰው አንተነህ ሕክምና ተነፍጓቸው በከፍተኛ ህመም ላይ እንደሚገኙ ታውቋል። ኮሎኔል ደምሰው አንተነህ ቀደም ሲል የቀዶ ጥገና ሕክምና ተደርጎላቸው ሕክምናቸውን ሳይጨርሱና በቂ የሐኪም ምክር ሳያገኙ ከሆስፒታል እንዲወጡ መደረጋቸው ሲታወቅ፣ በወቅቱ የሕክምና ክትትል ሊደረግለት የሚገባው ህመማቸው አንዴ መኪና የለም፣ ሌላ ጊዜ ደግሞ ይህ ነው የሚባል ምክንያት ሳይሰጥ በሕክምና ንፍገት እንዲሰቃዩ እየተደረገ መሆኑን የደረሰን መረጃ ያመለክታል። የዛሬ ሳምንት ረቡዕ ሆስፒታል እንደሚገቡ ለቤተሰቦቻቸው ተገልጾ የነበረ ቢሆንም በዚያን ዕለት ምክንያቱ ባልታወቀ ሁኔታ ለሰኞ መሸጋገሩን የገለጹት ምንጮች፣ ሰኞ ዕለት ደግሞ ተሽከርካሪ የለም በሚል ሰበብ ይህ ዜና እስከተጠናቀረበት ጊዜ ድረስ ኮሎኔል ደምሰው የሕክምና አገልግሎት አላገኙም። ኮሎኔል ደምሰው በእስር ቤት በደረሰባቸው ስቃይ ለዘላቂ የእግር ህመም ተዳርገው ያለ ክራንች ድጋፍ መንቀሳቀስ እንደማይችሉ ሲታወቅ፣ አሁን በእጃቸው ላይ የደረሰው ህመምም በተመሳሳይ ሁኔታ ለከፋ ጉዳት እንዳይዳርጋቸው በቤተሰባቸው ዘንድ ጭንቀትና ስጋትን እየፈጠረ ሆኗል። የፍትህ ስርዓቱን ለፖለቲካዊ መጠቀሚያ የሚያደርገው የህወሓት ስርዓት የህሊና እስረኞች የሕክምና እርዳታ እንዳያገኙ በማድረግ በህመም ማሰቃየት አንዱ የሚታወቅበት ተግባሩ ነው። እንደ ኢትዮጵያ አቆጣጠር ከሚያዝያ ወር 2001 ጀምሮ በመፈንቅለ መንግስት ሙከራ ሰበብ ሴቷን ወይዘሮ ማዋይሽ አለሙን ጨምሮ በርካታ ወታደራዊ መኮንኖችና ሲቪሎች በአስከፊው የህወሓት እስር ቤት በፖለቲካዊ ውሳኔ እድሜ ልክ ተፈርዶባቸው በህሊና እስረኝነት ያለፉትን 9 ዓመታት ማሳለፋቸው ይታወቃል። ለኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ለተጠናከረው ዘገባም ኃይሉ ማሞ ከጀርመን። አቡነ ዘካርያስ የተጭበረበሩበትን 1.6 ሚሊዮን ብር ራሳቸው ከፈሉ። ቀደም ሲል የምስራቅ ጎጃም ሀገረ ስብከት አስተዳደር የነበሩትና አሁን የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ሲሆኑት አቡነ ዘካርያስ በሐሰተኛ ሰነድ ተጭበርብረው ህንፃ በመግዛታቸው የከሰረውን ገንዘብ ከምዕመናን በማሰባሰብ ራሳቸው መልሰዋል። የቅዱስ ሲኖዶስ አባል የሆኑት አቡነ ዘካርያስ ቀደም ሲል ያስተዳድሩት በነበረ ሀገረ ስብከት ስር ለሚገኙ ደቀ መዛሙርት ማሰልጠኛና ለአብነት ትምህርት ቤቶች ድጋፍ እንዲሆን በማሰብ ነበር አንድ ህንፃ ለመግዛት ተስማምተው ከ1.6 ሚሊዮን ብር በላይ ቀብድ የከፈሉት። ይሁንና ህንፃውን ሊሸጥላቸው የተስማማቸው ግለሰብ ውሉን ያስፈጸማቸው በሐሰተኛ የሰነድ ማስረጃ በመሆኑ ገንዘቡን እንደተቀበለ ወዲያውኑ ተሰውሯል። ሻጭ መሰወሩ እንደታወቀ የሰበካ ጉባኤው የስራ አስፈጻሚ አባላት በህግ ሲጠየቁ መንፈሳዊ አባታችን ስላዘዙን ገንዘቡን ወጪ አድርገናል በማለት የሰጡትን ቃል ተከትሎ አቡነ ዘካርያስ ኃላፊነቱን እኔ ወስዳለሁ በማለታቸው የስራ አስፈጻሚ ኮሚቴ አባላት በነጻ ተሰናብተዋል።
አቡኑ ይህን ተከትሎ ከምስራቅ ጎጃም ሀገረ ስብከት ተነስተው ወደ አሜሪካ የተመደቡ ቢሆንም ላለፉት 8 ዓመታት ሳይከፍሉ የቆዩትንና ኃላፊነት የወሰዱበትን 1.6 ሚሊዮን ብር በሁለት የዕለተ ሰንበት የምዕመናን ተሳትፎ በማሰባሰብ ሰሞኑን ገቢ ማድረጋቸውን የሪፖርተር ዘገባ ያመለክታል። የኢትዮጵያ ቡና እግር ኳስ ቡድን አስጨፋሪ የነበረውና ባለፈው ወር ቡድኑ ወደ ሐዋሳ ለግጥሚያ ሲያቀና አብሮ ሄዶ ባልታወቀ ሁኔታ እዚያው ሞቶና ተቀብሮ የቆየው ዘነበ በላይ ከጨጓራ ህመም ውጭ ምንም አይነት ህመም እንደሌለበት ወላጅ አባቱ ገለጹ። የዘነበ አባት አቶ በላይ በተለይ ለኢሳት እንደገለጹት ልጃቸው ከጨጓራ ህመም ውጭ የልብ ድካምም ሆነ ድንገት ለህልፈት የሚያዳርግ በሽታ እንዳልነበረበት ጠቅሰው እስካሁን ድረስ ምን ሆኖ እንደሞተ የሚያውቁት ነገር እንደሌለ በሐዘን ስሜት ተውጠው ተናግረዋል። ቡና ከሐዋሳ ከነማ ጋር ላለው ግጥሚያ ከአንድ ወር ከ15 ቀን በፊት ወደ ሐዋሳ ሲያመራ አብሮ እንደተጓዘ ለረዥም ጊዜ ሳይመለስ መቅረቱና ድምፁ መጥፋቱ የቤተሰቡን አባላት እጅግ አስጨንቋቸው መቆየቱን ያሱት አቶ በላይ ቡድኑ ጨዋታውን አጠናቅቆ ሲመለስ ልጃቸው መቅረቱ እጅግ ሲያሳስባቸው መክረቡን ጠቅሰዋል። ጓደኞቹ በቅርቡ የዘነበን መሰወር ማሳወቃቸውን ተከትሎ በተደረገ ፍለጋ ልጃቸው በሐዋሳ ተቀብሮ ሬሳው መገኘቱን ሲሰሙ ቤተሰቡ በበላ ሊቆጣጠሩት ባልቻሉት ከፍተኛ ድንጋጤና ሐዘን ውስጥ መውደቃቸውን አቶ በላይ እያለቀሱ ይናገራሉ። በምን ምክንያት እንደሞተ ወይም ማን እንደገደለው ግን እስካሁን የሚያውቁት ነገር አለመኖሩን የገለጹት አቶ በላይ ከሐዋሳ አስከሬን ወጥቶ ወደ አዲስ አበባ መጥቶ ሲቀበር አስከሬኑ የእሱ እንደሆነ መታወቁን፣ ሆኖም ምን ሆኖ እንደሞተ የምርመራ ውጤቱን እስካሁን እንዳልሰሙና ከ3 እና 4 ቀናት በኋላ ይነገሯታል ተብለው እየጠበቁ መሆናቸውን ገልጸዋል። ምንም ነገር የለበትም። ያው በአንድ መጋቢት አንድ ቀን ነው ሄደ። ያ ወርክ 7 ቀን እንደዚህ ነው በስንት ትግል የተገኘው ቃል እዛ ናቸው የሚባሄዱ እንደዚህ እያሉ ያዋታ ነው አዋታ ሰው የለም ከዚህ ሰው እየሄደ ነው ያሉ ስንት ትግል የተገኘ ያው አቤት ብሎ የከተማ አስተዳዳሪ ያን አስተዳዳሪ ሆኖ ፖሊሶች ነው ያሉ። እንግዲህ እንደዚህ ከበይም እኛ ራሳችን ያወጣን ያሉ እንትኖች የወጣት ዘነበ በላይ ሁለተኛው የቀብር ስነ ስርዓት ባለፈው አርብ በቀጨኔ መድኃኔዓለም ቤተ ክርስቲያን እጅግ በርካታ የቡና ክለብ ደጋፊዎችን ጨምሮ ወዳጅ ዘመድ በተገኘበት በድምቀት መፈጸሙ ይታወቃል። ልጃችንን እና ጓደኛችንን በላይን ማን ገደለው የሚለው ጥያቄ በቀብሩ ላይ የበርካታ ለቀስተኛ ቁጭትና መነጋገሪያ ነበር። የልጃቸውን ድንገት ማለፍ ተከትሎ ህዝብ ላሳያቸው የሞራል ድጋፍና ማጽናኛ ምስጋናቸውን ያቀረቡት አቶ በላይ ከክለቡም ሆነ ከክለቡ ደጋፊዎች በገንዘብ በኩል ድጋፍ ተደርጎላቸው እንደሆነ ላቀረብላቸው ጥያቄ በገንዘብ በኩል እስካሁን የተደረገላቸው ድጋፍ አለመኖሩን ተናግረዋል። በመጨረሻ የአሜሪካ የፌዴራል ምርመራ ቢሮ በእንግሊዝኛው ምህጻረ ቃል የኤፍቢአይ ዳይሬክተር በዶናልድ ትራምፕ ውሳኔ ከኃላፊነታቸው ተነሱ። ዓለም አቀፍ መገናኛ ብዙሃን እንደዘገቡት ይህ የፕሬዚዳንት ትራምፕ ውሳኔ ብዙዎችን አስደንግጧል። የዋይት ሀውስ አስተዳደር እንዳለው ፕሬዚዳንት ትራምፕ የኤፍቢአዩን ዳይሬክተር ጄምስ ኮሜን ከስልጣናቸው ያስወገዷቸው ሂላሪ ክሊንተን በተከሰሱበት የኢሜል ልውውጥ ላይ የሚደረገውን ማጣራት በአግባቡ ባለመምራታቸው ነው። እንደ ቢቢሲ ዘገባ ዋይት ሀውስ በሰጠው መግለጫ ጄምስ ኮሜን ከኃላፊነታቸው ማሻራቸውንና ከቢሮቸው መነሳታቸውን ይፋ ማድረጉ ዋሽንግተንን እጅግ አስደንግጧል። የዲሞክራት ፓርቲ አባላት ግን ዳይሬክተሩ የተወገዱት ኤፍቢአይ በዶናልድ ትራምፕ የምርጫ ዘመቻና በሩሲያ መካከል ግንኙነት እንደነበር የቀረበውን ክስ እየመረመረ በመሆኑ ነው ባይ ናቸው። ይሄ ሚስተር ኮሜ ድንገተኛ ከስልጣን መወገድ ይፋ የሆነው የሂላሪ ክሊንተንን የኢሜል ልውውጥ አስመልክቶ ዳይሬክተሩ ባለፈው ሳምንት ለኮንግረስ በሰጡት ማብራሪያ ተጨባጭ መረጃ አልሰጡም መባሉን ተከትሎ ነው። ሚስተር ኮሜ ሎስ አንጀለስ ውስጥ ለኤፍቢአይ ወኪሎች ባደረጉት ገለጻ ከስልጣን መነሳታቸውን ያወቁት በቴሌቪዥን ዜና ሲከታተሉ እንደሆነ ነው የተናገሩት። ከአስር ዓመት የኤፍቢአይ ዳይሬክተርነት የስልጣን ዘመናቸው ገና በ3 ዓመት ከመንፈቃቸው ድንገት ከኃላፊነታቸው የተነሱት የ56 ዓመቱ ሚስተር ኮሜ ዜናውን ሲሰሙ የቀልድ ጨዋታ ወይም በእንግሊዝኛው ፕራንክ መስሏቸው መሳቃቸውም ተዘግቧል። ዋይት ሀውስ እንዳለው ሚስተር ኮሜን ተክቶ በኤፍቢአይ ዳይሬክተርነት የሚቀመጠውን ተሿሚ ማፈላለጉ ወዲያውኑ ተጀምረዋል። በዩናይትድ ስቴትስ አስተዳደር ታሪክ የኤፍቢአይ ዳይሬክተር የስልጣን ዘመኑን ሳይጨርስ ከኃላፊነት ሲወገድ ሚስተር ኮሜ ሁለተኛው ሰው ናቸው። ተመልካቾቻችን፣ አድማጮቻችን የሰዓቱ ዜና የእስካሁኑ ነበር። ከቀሪዎቹ የሰዓት ዝግጅቶች ጋር ጤና ይስጥልኝ።